የአዲስ አበባ ሴቶችና ህጻናት ጉዳይ ቢሮ ከአዲስ አበባ ሴቶች ሊግ ጋር በመሆን በመከላከያ ደጀነነት ዙሪያ ባካሄደው የውይይት መድረክ ኢትዮጵያውያን ለመከላከያ ሰራዊት ድጋፍ እንዲያደርጉ ጥሪ ቀርቧል። በመድረኩም የአዲስ አበባ ምክትል ከንቲባ አዳነች አቤቤ የህወሓት አሸባሪ ቡድን ለሰብአዊነት የተሰጠውን ድል እንደ ሽንፈት በመቁጠር ዳግም ጦርነት ከፍቶብናል ብለዋል። የሀገር ደህንነት ስጋት ላይ ሲወድቅ ደግሞ የሚጋፈጠው የመከላከያ ሰራዊት ይህንን ኃይል እስከመጨረሻው ለማጥፋት በሚያደርጉት ትግል ከጎኑ ልንሰለፍ ይገባልም ነው ያሉት። ይህንን ጀግና ሰራዊት ይቀላቀሉ። እድለኝነት ነው። ለሀገር ክብር፣ ለሀገር ሰላም መስራት፣ ከራስ በላይ ለሆነ ህይወት መኖር፣ ከራስ በላይ ኖረው ለተሰዉት በወላጆቻቸው ታሪክ የሚኮሩ ልጆች ሆነው እንዲያድጉ በማድረግ በኩል እንደ ከተማ አስተዳደር ዝግጅት አለን። የኢትዮጵያን ሰላምና ልማት የማይፈልጉ የውስጥም ሆኑ የውጪ የጥፋት ኃይሎች ህዝቡን ለመከፋፈል አዳዲስ አጀንዳ እየሰጡ ነው ያሉት ምክትል ከንቲባ ለጥፋት ተልእኮ ቦታ ልንሰጥ አይገባም ብለዋል። በተለይ በማህበራዊ ትስስር ገጾች የተከፈተብንን የሐሰት ፕሮፓጋንዳ ልንመክት ይገባል ብለዋል። በማህበራዊ ሚዲያ ዲጂታል በሚባለው ዓለም ማለት ነው፣ በተለያየ መንገድ የተከፈተብንን ጦርነት መዋጋት ያስፈልጋል። ልጆቻቸው ይሄንን ያደርጉ። ኢትዮጵያ ላይ የሚነሳውን የሐሰት ወሬ የዓለም ሚዲያዎች በተለያየ መንገድ ያልሆነውን እንደሆነን አድርገው ሲጽፉና ሲነዙ የሚውሉትን መዋጋት ያስፈልጋል። የመከላከያ ሴቶች ጉዳይ ዋና ዳይሬክተር በበኩላቸው አሸባሪው የህወሓት ቡድን ህጻናትንና አረጋውያንን ከፊት በማሰለፍ ለህዝቡም ሆነ ለሰላም ቦታ እንደሌለው እያሳየን ነው ብለዋል። ለቡድኑ ድርጊት አስፈላጊውን ሁሉ እናደርጋለን፣ የህዝብ ድጋፍ ግን ያስፈልገናል ይላሉ። ውጊያ በሰላም ሊጠናቀቅ ከሆነ የሰው ኃይል ያስፈልገዋል፣ ማቴሪያል ያስፈልገዋል። በዚህ በነበረው በስምንት ወር የህግ ማስከበር ግዳጅ እንግዲህ የሰው ኃይል ህይወት ጠፍቷል፣ ማቴሪያል ወድሟል። ያ መተካት መቻል አለበት። ያ ደግሞ ኃይላችን ጉልበታችን ደግሞ እናንተ ናችሁ፣ ሴቶች ናችሁ፣ የኢትዮጵያ ህዝብ ነው፣ ብሔር ብሔረሰብ ነው። ድጋፋችሁ ያስፈልገን። ከየክፍለ ከተማው የተውጣጡ ሴቶችም መከላከያን በሁሉም መልኩ እንደሚደግፉ ተናግረዋል። እኔ በበኩሌ ሴቶች ባሉበት እየተነጋገርን እየተወያየን መተኮስ ባንችልም ስንቅ በማቀበል ለመከላከያችን ከጎን እንቆማለን። ከዚህ መከላከያ ሰራዊት ጎን ለመቆም እዚህ ውስጥ ያሉ እናቶች፣ ሴቶች የጀግናው መከላከያ የጀርባ አጥንት ነን። መከላከያ እንጠብቃቸዋለን፣ ከጎናችን እንሆናለን እንጂ መወጋት የለበትም ቤትም አለን። የትግራይ ህዝብ የተሰጠውን የጥሞና ጊዜና የአሸባሪውን ቡድን ድርጊት በመመልከት ራሱን ከቡድኑ እንዲነጥል ጥሪ የቀረበም ሲሆን የትግራይን ህዝብ ለመጠበቅ መንግስት ቁርጠኛ መሆኑም በመድረኩ ተመላክቷል።